ተመልካቾቼ አሁን የምገኘው በአዲስ አበባ ከተማ መሀል መስቀል አደባባይ በአዲስ አበባ ሙዚየም ውስጥ እገኛለሁ። አዲስ አበባ ሙዚየም እንግዲህ ይህ የምታዩት ህንፃ የራስ ብሩ የመኖሪያ ቤት የነበረ ነው። በአሁኑ ሰዓት የአዲስ አበባ ሙዚየም በመሆን እያገለገለ ይገኛል። በጣም ጥንታዊ ቤት ነው። እንግዲህ ህንዶችና አርመኖች ዲዛይን የተቃኘ ነው። በጣም የሚያምር ነው። ውስጡ በጣም ብዙ ክፍሎች አሉት። በአሁኑ ሰዓት የአዲስ አበባ ሙዚየም በመሆን እያገለገለ ይገኛል። የምታዩት የቤቱ ዲዛይን ይመስላል። በጣም ማራኪ ዲዛይን አለ። በአሁኑ ሰዓት በጣም ውድ የሆኑ የአዲስ አበባ ከተማ ታሪኮችና ቅርሶችን የያዘ ሙዚየም ሆኗል ማለት ነው። የአጠቃላይ ሙዚየሙ ኮምፓውንድ ነው። በጣም ሰፊ ግቢ ነው። አዲስ አበባ ሙዚየም በ1979 ዓ.ም እንደተመሰረተ ነው። በሙዚየሙ ግቢ ውስጥ የእንግዳ ማረፊያ ነች። በጣም ውብ የሆነች ባህላዊ አሰራር የተሰራች አዲስ አበባ ሙዚየም እንግዲህ ለተማሪዎች 5 ብር የሚሞላ ገንዘብ ነው መግቢያው። ለአዋቂዎች 10 ብር ነው። ለውጭ እንግዶች ደግሞ 50 ብር ብቻ ነው። በጣም ርካሽ ነው። የሙዚየሞቻችን ዋጋ አዲስ አበባ ሙዚየም ውስጥ ሙሉ የአዲስ አበባ